own aragut. Ihenya chigarno. Ye society in the society, ye society chigarno. So back to the basics. Mftiho miallo ujachenno. Inya mnda zomalatino rabbanal. ትምርት ቤቶች አይዲያዎች የሚፋጩበት መሆናቸው ቀርቶ ሰዎች የሚጋጩበት መድረክ ከሆነ ለመውደቃችን ለመዝቀታችን ምን ሌላ ማስረጃ ያስፈልገናል? እኛ ኮቱሩዝን እነት ያልሆኑ ነገሮች ኢቨንት ጥያቄ ውስጥ ያሉ እነት የሚመስሉ ኡነትም ሊሆኑ የሚችሉ ነገሮችን እኮ እንዳለ ነው ምንሊክ ጡት ቆረጠ ብለ ስት ምን ሊፈጠር እንደሚችል አለማሰብ እጅግ በጣም ያሳዝናል። አሁን ያለው ነባራዊ ሁኔታ ካየን አሁን ያለው ኢትዮጵያንሽ ናሽናሊዝም እኔ ቢሎንግ አላረግም የሚልኮ ግሩፖች ተፈጠሩ ቡድኖች ተፈጠሩ። ያው እንዳልተመረጡ ወይም ፌስቡክና እንደሌለ ንመንና ግን ደዛ ቡድኖች መፈጠር ብቻለም ተፈጠሩ አገሪቱን በጣም አደገኛ ሁኔታ ውስጥ ከተዋታል። ኦኬ ነጎዝላቪያ እንደዛ ከመበታተናቸው ፊት እንደዚህ አይነት ሁኔታ ነበር የነበረው። ስለዚህ ስለ ኔሽን ቢልዲንግ ስናወራ ሁለት በሁለት ነገር ከፍለን ብናየው ደስ ሩሚያ በጣም ክልል ውስጥ ያለች አንዲት ሴት ችግር አማራ ክልል ውስጥ ካለች ሴት ችግር ጋር እኩል ነው። ስቃያቸውን የማዳመጥ አጋጣሚው ቢኖርን ሁሉም ባላቸው ዘምቷል ልጆቻቸው ሞተዋል በህመም ተሰቃይተዋል ተረበዋል ተጠምተዋል ህልማቸው ጠፍቷል። እኛ ዝን አብረን ኖራለን የኛ ጋር አይደለም ፉል ራይት ተሰጥቷል አይደል ምን ነው ሁሉን መስራት እንችላለን ፕሮቴክሽን አለን ፖሊሱም ምንም ክሌሙ ራይቱ አለ። እኔ ያ አይመስለኝም ችግራችን የበፊቱ በደል ምናምን ኦቨርካም አላደረግነው አይደለም። ግን ሴቶች በጣም ትልቅ አስተዋጽኦ አለን ሼፕ የማድረግ ሶሳይቲ ሼፕ የማድረግ እና ፍርሃታችንን ወደ ፖዚቲቭ ኢነርጂ ቀይረን እውነትን በመዝራትና ለእውነት ስታንድ አፕ በማድረግ እንድንለውጠው እፈልጋለሁ።